ያገሬ ልጆች እንደምናችሁ ደህና ናችሁ ወይ ሰላም ለእናንተ ይሁን በእያላችሁበት ዛሬም ዘና ነኝ በሌላ ቪዲዮ ዛሬ ደግሞ ባርቤኪው ላይ ስቴክ እንዴት አድርጌ በጣም ኢዚ በሆነ መንገድ እንደምሰራ እኛ ቤት ውስጥ አርገን እንደምንሰራው ወይ ስላሳያችሁ ነው የመጣሁትኝ ሶስት ሩባይ ስቴክ እዛ ጋር አለልኝ ከዛ ድንቼን እንደዚህ እንትን ለማድረግ ፈልጌ ነው ማይክሮዌቭ ውስጥ ለመክተት አራት ድንች እንደዚህ አጥቤ ከዛ በደንብ ካጠብኩት በኋላ በሹካ ማለት ነው ወግት ወግት አደርገውና ንፋስ ከእንትን እንዲገባበት ከዛ ማይክሮዌቭ ውስጥ ለ15 ደቂቃ እናበስለዋለን ከዛ በኋላ በአልሙኒየም ፎይል ራፕ እናደርገውና ባርቤኪው ውስጥ እንከተዋለን ማለት ነው በጨውና በ black pepper and olive oil እንትን አድርገ ነው ማለት ነው ላው ላይ አሳያችኋለሁ anyways አሁን እያደረኩ ያለሁትኝ ሁለት የሻይ ማንኪያ ጨው ነው የተጠቀምኩት ለሶስቱ ሩባይ ማለት ነው ከዛ አንድ የሾርባ ማንኪያ ደግሞ black pepper ከዛ ደግሞ olive oil ነው amount የለውም just let's say like maybe 6 or 7 tablespoon አድርጌ ከዛ በራብ ያደረኩበት ማለት ነው ብራሽ ብራሽ ያደረኩበት ከዛ ወስደን ባርቤኪው ላይ እናደርገዋለን ማለት ነው በርበሬውንና ጨውን ላው ላይ እንትን ከነሰነስንስበት በኋላ ከዛ በኦሊቭ ኦይል ደግሞ ብራሽ እናደርገዋለን ማለት ነው ከዛ በኋላ አራት ደቂቃ ኢች ሳይድ እንትን እናደርገዋለን ከዛ አሁንም ኦሊቭ ኦይል እዚህ ጋር አለልኝ ጨው አለልኝ ቁንዶ በርበሬ አለልኝ እሱን ደግሞ ድንች 15 ደቂቃ ከበሰለ በኋላ ወስጄ አሁንም እንደዚህ ላው ላይ እንትነልበታለሁ ብራሽ አረግበታለሁኝ በጣም ትኩስ ነው ግን ያ ብራሽ እናደርግበትና ከዛ ባርቤኪው ላይ ስናደርገው በጣም ነው የሚጣፍጠው ክሪስፒ ይሆናል ደግሞ ከውጪው እንትኑ ማለት ነው እና ያ የነሱ አልቆላቸው እንትን ብለዋል እኔ ሚዲየም ሬር አልፈልግም ዌል ዳን ስለምፈልግ የኔን ዌል ዳን አድርጌ ነው የምበላው ኤኒዌይስ ያ አራት ደቂቃ በሁለቱም ሳይድ ባርቤኪው ከተደረገ በጣም ነው የሚጣፍጠው ኤኒ ካይንድ ኦፍ ባርቤኪው ሶስ አጠገቡ ላይ አድርገን መብላት እንችላለን በጣም ነው የሚጣፍጠው እና ሞክሩት ሬሲፒውን እጽፍላችኋለሁኝ ያው የተጻፈውን እያያችሁ እንትን ማለት ትችላላችሁ ኤኒዌይስ ያ ይህንን ይመስላል ጌታ ይባርካችሁ ደህና ሁኑልኝ ሁላችሁንም ወዳችኋለሁኝ ኦልራይት ፒስ